የታከለ ልባችሁ ያስደከመ እንደ እግዚአብሔር ነብይ ትንቢት እናገራለሁ። ዛሬ በኢየሱስ ለቀቀ። ዛሬ ኢየሱስ የጠላታችሁ ሞት ሰማላችሁ። ውስጣችሁ ላይ የበቀል መንፈስ አይኖር። የበቀል መንፈስ ከሌለ አንተ የሚከተል ይሞታል። እግዚአብሔር መልስ የሚመለስ አምላክ ነው። ክርስቲያናዊ ህይወት የበቀል መንፈስ አይደለም። አይቶ ማለፍ ባለፈ አገልግላችሁ ወርዳችሁ ሆነ ይችላል። ቢዝነስ ሰርታችሁ ከሰራችሁ ሆነ ይችላል። ባለፈ ብዙ ገንዘብ መነብራችሁ ዛሬ ደሃ ሆናችሁ ሆነ ይችላል። ኖ ደሃ መሆንም አለ፣ ሀብታም ደግሞ መሆንም አለ። ስለዚህ አንተ ባለፍክበት መንገድ ያሰ በቀል እንዳታስብ። በቀል የናንተ አይደለም። መልካም ነገር ካሰባችሁ መልካም ነገር ያገኛችኋል። ክፉ ካሰባችሁ ክፉ ነገር ያገኛችኋል። ኤቪ ካንሰር ሱካ ደምግፍት የትኛው በሽታ ኃይል ይሄ ዘይት እንዳገኘው ነፃ ይውጣ። የተበላሸ ቢዝነስ ወደ ከፍታ ይደግ፣ ኪሳራ ይዘጋ። እናንተ አመናችሁ ያደረጋችሁ ነገር ሁሉ ይስራ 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 በኢየሱስ ደም። ኤልያስ ላይ ብዙ ትልቅ ቅባት አስቀምጧል። ሰማ የሚቆለፍበት ቁልፍ እጁ ላይ አለ። አንደበቱ ጋር ይሰራል። የምታይ ቅባት በሱ ላይ አለ። ነገር ግን ያ ቅባቱን ለመቋቋም ጠላቶች አብሮ ተነሱ። አደርጋለሁ ባለ ሁሉ ላይ ጌታ ከሱ ጋር ይሰራል። ነገር ግን ውጊያ በሱ ዘመን ላይ በጣም ብዙ ነበረ። ውጊያ ስለበዛ፣ እከራ ስለበዛ፣ አመተኞች ስለበዙ እምቢ አለ። መሄድ አልችልም፣ አሁን አቃተኝ። ብዙ የተቀቡት ሞቱ። ብዙ የተቀቡት ኤልሳቤል ወሰደች። አሁን ግን እኔ ብቻ ቀርቻለሁ። እግዚአብሔር ግን አንድ ነገር አደረገ። አቅም አጣው ባለው ሰዓት ላይ ደክም ያለው ባለ ሰዓት ላይ መጣና ብርታትን መንፈስ አስቀመጠ። የሚያበረታ እንጀራ ተዘጋጀለት። በተራበ ቦታ ላይ፣ በተጠማ ስፍራ ላይ ለእግዚአብሔር ምንጭ አለው። ቡሌሆራ ከተማ ውስጥ እግዚአብሔር ተናግሮ ወንጌል አቅፋችሁ አመተኞች ስለበሱ የደከማችሁ ሰዎች ዛሬ እተነብያለሁ። የሰራዊት ጌታ ለእናንተ ሕይወት ዛሬ እንደገና በታድሶ ይመጣል። አር ዩ ሬዲ? ነገራችሁ ይከፈታል። ነገሩ አለ ያለችሁበት ቦታ አለ። 20 ዓመት የቆጠረ ነገር ብሎ 5 ዓመት የቆጠረ ነገር፣ 3 ዓመት የተቆጠረ ነገር፣ 1 ዓመት የተቆጠረ ነገር እየሰማ አይወጣም ያለው እያዳመጥ አይከፈትም ያለው ዛሬ ማለዳ እግዚአብሔር ቃል ታደርጋለ። ነገሩ መገለጥ ይጀምራል። ላይቭ ወደ ነገራችሁ ትገባላችሁ። ላይቭ ዝርጭት ይጀምራል። በረከት ጋር ቀጥታ ዋን ቱ ዋን ዋን ቱ ዋን የምትገናኝበት ቀን ነው። ምንጫችሁ የደፈነ ዘንዶ በኢየሱስም ወጋውት፣ በኢየሱስም ወጋውት። ኢሰዋቅያ ሀኪማሌ ይታመናዲ ዋንጀደን ጥሙራ አካናማ ሂቤኩሶ ቤት ዱባትን ደቢኡ ሴጣናፊ ባካለ ይዘ ምንጫችሁ በኢየሱስ ሰዓት አደረግኩ። አሜን።
ቦተስ አርኪነ ብቻ ማን ኢቢዳ ዘደርከፈ ወንበር ባዱ አርኪን ቤት ግንባር ተጋጥ በነላሎ ቅባት ሰባት እንደናንተ ወደቀ ራተና ወደቀ አሜን ራተና ወደቀ አሜን ራተና ወደቀ አሜን አትገደብም ገደብም ጸጋይዛችሁ ግራ አትጋባ አሜን ጸጋይዛችሁ በራችሁ አይዘጋም ጸጋይዛችሁ ችግር እናንተ ጋር አይመጣም በኢየሱስም ቆረጥኩ ዛሬ ለጌታ በኢየሱስ የበቀል ቅባት በላችሁ ለወደቀ gara fi daf kallate kallate gara su kuba dale na dukuba idille gofta tamanta merke gab me qasi ashiran bay meol lo kanada ከዚህ ልብስ ውስጥ አዝጋበና ከሱ ውስጥ ነቅሰው አለ ማንንም ያለ ኤለብሷል ውስጥ የሆነ ፓካውት ነገር አለ እኔ ደሞ ላውጣ አሪ ሬዲ yes ኤውስማ እዚህ ውስጥ የነብይ ፎቶ ያለው ኡነት ነው እዛብርሶ የለበስኩት ኡነት ነው ቆይ ቆይ ቲሸርቱ ቦዲ ሳይሆን የቸርት ቲሸርት ነው ኡነት ነው ኡነት ነው ንስር ቲቪ ምን ያለ ኡነት ነው አብርሃም የሚባል ያለው ኡነት ነው ከፈታው ከፍታለው በጌታ ዋጋ ከፍለ ዋጋ ከፍለ ዋጋ ከፍለ ዋጋ ከፍለ ከፍለ አንተ ዋጋ ማከፍል ማንንም ያልተረዳሰዎች አሉ። ትክክል። ትልቅ የወንጌል ሐቅ እግዚአብሔር ባንተ ላይ ይለቃ። አሜን። እግዚአብሔር ባጀት ከፍታ ያል። አሜን። አላት በሽታል ይቆንማ። ትክክል። አሁን ማለት በጣም ነው ታመምከ። አዎ ኪንታሮቱ በጣም ነው። መጀመሪያ ካንተ ላይ ኪንታሮቱ አውልቃል። አሜን። 26 ላይ ራሱ ፈረሱን ተደርገነበት 3 ወር ተይቻለው በዚህ ማለት ሳውዲቼ ምሳ አዝጄ ማምረት አልቻልኩ አይቱን ቀበውና ወጣው ከዛ በኋላ ቡና ቁጭ ብዬ እየጠጣው ያለ ተሻለ የየገር በጣም አሞኝ ነበር ምሳ ካዘዝኩ በኋላ ማምረት አልቻልኩ ልክ እዛ ጋውኜ ይሄን ቀበው ከዛ ላይ ቡና ለጣ በረገ ጠጣው ጠፍ ያብሄር ዘብሄር ደረሰልኝ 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 ሲንሳት ጀምሮ ይሄ አዋጅ ካንተ ላይ ቀይራል አሜን ነገር ሰይጣን ዘክቶበት ኡልፉ በጁ ላይ ይዞበት በሚድር ቤዳ ላይ በዚህም ዝግ ነው ይሄም ዝግ ነው ይሄም ዝግ ያሰ ነገር ሁሉ ክሎስ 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 ጋር ከፋይናንስ ከገንዘብ ሆነና ባንተ ጤነት ለችግራ ያለ ብዙ በሽታ ልብኝ አሁን ከብዙ በሽታ ነፃ ወጣ አሜን 2012 አልቆ በመቃብር አፍ ደርሰ ዘብን ወስነ ስለዚህ ነው አምሌ ሁለት ወጭ ነው ወደን ታይን ታርሳር ተገልጣ አሜን ሰንጥቀት ገባለ ዚያቶስ ሰንጥቀት ገባለ አሎ ዲያማሃዱ ተቀበበ ማንደራ ሰንጥቀት ገባለ ዲያቶስ ያሪፋ በተዘጋ ማንደራ ሰንጥቀት ገባለ አሜን አዶስ የሞተ ማንደራ ሰንጥቀት ገባለ አይሆን በተባለ ሰንጥቀት ገባለ አሜን አይሳካ በተባለ ሰንጥቀት ገባለ ያመናችሁ ውሰዱ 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 ርሽብት አይርስብት ርሽብት አይርስብት ርሽብት አይርስብት ገና ዋክቲ ያበልባና ባና አማ
ኢየሱስ